በትግራይ ስለተረሸኑት ወጣቶች መንግስት ምላሽ ሰጠ። ሁለቱ የብልጽግና ተቀናቃኞች በጭፍጨፋው መንግስትን ወቀሱ። በአሜሪካው ፓርላማ ደጃፍ ዘግናኝ ግድያ ተፈጸመ። ሰላም እንደምን ቆያችሁን ውድ ቤተሰቦቻችን። ከላይ የጠቀስናቸው አንገብጋቢ ርዕሰ ጉዳዮች ቀጥለን በመናደርሳቸው የመረጃ ገበታችን ተሰንደው እናንተን ይጠብቃሉ። ለስራችን ብርታት የሆነን ዘንድ ገንቢ ሐሳቦቻችሁን በኮሜንት መውደዳችሁንም ላይክ በማድረግ እንድታደርሱን እያስታወስን በቀጥታ ወደ መጀመሪያው ዝርዝር መረጃ ተሻገርን። በትግራይ ስለተረሸኑት ወጣቶች መንግስት ምላሽ ሰጠ። አፍሪካ አይ የተባለ በቢቢሲ በኩል የሚተላለፈ አንድ ፕሮግራም ባደረገው ምርመራ በሰሜን ኢትዮጵያ የተፈጸመ አንድ ጭፍጨፋ በኢትዮጵያ ሰራዊት አባላት መፈጸሙን የሚያመላክቱ ማስረጃዎች አግኝቻለሁ ብሏል። በዚህም ቢያንስ 15 ወንዶች የተገደሉበትን ትክክለኛ ቦታ ለመለየት መቻሉንም አሳውቋል። ለመሆኑ ከቪዲዮ ምስሎች ተነስቶ ቦታውን እንዴት ሊያገኘው ቻለ? የኢትዮጵያ መንግስትስ ለዚህ ከባድ ውንጀላ ምን ምላሽ ሰጠ? ከቢቢሲ ዘገባ መልሱን እንከታተል። የታጠቁና የወታደር ደንብ ልብስ የለበሱ ሰዎች ያልታጠቁ ወንዶችን ከአንድ የገደል አፋፍ ላይ በመውሰድ አንዳንዶቹ ላይ በቅርበት በመተኮስ አስክሬኖችን ወደ ገደል ገፍተው ሲጨምሩ የሚያሳይ ቪዲዮ በየካቲት ወር መጨረሻ ላይ በማህበራዊ ሚዲያ ላይ ታይቶ ነበር። ቢቢሲ ይህ ድርጊት የተፈጸመው የኢትዮጵያ ሰራዊት የህወሓት ኃይሎችን እየተዋጋ ባለበት ትግራይ ክልል ውስጥ ማህበረ ዴጎ ከተባለች ከተማ አቅራቢያ መሆኑን አረጋግጫለሁ ብሏል። ቢቢሲ ያገኛቸውን ማስረጃዎች ለኢትዮጵያ መንግስት በማቅረብ ምላሽ የጠየቀ ሲሆን መንግስት በማህበራዊ ሚዲያ ላይ የወጡ ነገሮችና ክሶች እንደ ማስረጃ ሊወሰዱ አይችሉም በማለት ገለልተኛ ምርመራዎችን ለማካሄድ የትግራይ ክልል ክፍት ነው ሲል መልሷል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በህዝብ ተወካዮች ምክር ቤት ቀርበው እንደተናገሩት ትግራይ ውስጥ በኢትዮጵያ ሰራዊት ተፈጸሙ ስለተባሉት ጥፋቶች አስፈላጊው ምርመራ ተደርጎ አጥፊዎች በህግ እንደሚጠየቁ መናገራቸው ይታወሳል። ትግራይ ውስጥ ግጭቱ የተቀሰቀሰው የህወሓት ኃይሎች በመንግስት ጦር ላይ ጥቃት መፈጸማቸውን ተከትሎ ጠቅላይ ሚኒስትር አብይ ወታደራዊ እርምጃ እንዲወሰድ ካዘዙ በኋላ ነበር። ህወሓትም የጠቅላይ ሚኒስትሩን እርምጃ በመቃወም ትግሉን እንደሚቀጥል ገልጾ ነበር። የትግራይ ጊዜያዊ አስተዳደር እንዳለው ግጭቱ እስካሁን ድረስ ከሁለት ሚሊዮን ሰዎች በላይ እንዲፈናቀሉ ያደረገ ሲሆን ከአራት ሚሊዮን በላይ የሚሆኑትን ደግሞ የሰብአዊ እርዳታ እንዲጠብቁ አድርጓቸዋል። ቪዲዮ የተቀረጸበትን ስፍራ መለየት። የቢቢሲ አፍሪካ አይ የምርመራ ጋዜጠኞች ቡድን ቤሊንካትና ኒውሲ ከተባሉ የመገናኛ ብዙሃን ተቋማት ተንታኞች ጋር በመሆን ጭፍጨፋ የተፈጸመበትን ስፍራ ለመለየት የተለያዩ ተግባራት አከናውኗል። ቪዲዮውን በመጀመሪያ በማህበራዊ ሚዲያ ላይ ያወጡ ሰዎች ምስሉ የተቀረጸው ማህበረ ዴጎ ከተባለ ቦታ አቅራቢያ መሆኑን ገልጸው ነበር። አፍሪካ አይም ጥርጊያ መንገድን፣ ኮረብታዎችን፣ ገደላማ ቦታዎችን ለየት ከሚያደርጋቸው ሁኔታና የከተማው አቅራቢያ የሚያሳዩ የሳተላይት ምስሎችን ጨምሮ በቪዲዮ ላይ የሚታዩትን መልክዓ ምድራዊ ገጽታዎችን መርምሯል። የታጠቁ ወታደሮች የጥላ አቅጣጫና ርዝመት ድርጊቱ የተፈጸመበትን ሰዓት ለመለየት የረዳ ሲሆን፣ የገደላማ አካባቢው ከሰሜን ወደ ደቡብ የተዘረጋ በመሆኑ የአፍሪካ አይ ቡድን ትክክለኛውን ቦታ ለማወቅ አስችሎታል። በቪዲዮ ላይ የተራሮችን ቅርጽ ተከትሎ መስመር በማስመር የአካባቢውን መልክዓ ምድር በሚያሳይ የማመሳከሪያ ካርታ ላይ ተመሳሳይ መስመር ሲሰመር አንድ አይነት መሆናቸው ተረጋግጧል። በአካባቢው ያለ የደረቀ የወንዝ መውረጃ መስመር፣ እጽዋቶችና የዛፎች አቀማመጥ በተጨማሪ ስፍራውን ለመለየት ጠቅመዋል ብሏል። ቢቢሲ አንድ የማህበረ ዴጎ ነዋሪን በስልክ ያነጋገረ ሲሆን እሱም የኢትዮጵያ ሰራዊት በጥር ወር ላይ ሶስት ዘመዶቹን ጨምሮ 73 ሰዎችን ከከተማው ይዘው መውሰዳቸውን ገልጾ ሰዎቹ እስካሁን የት እንዳሉ እንደማይታወቅ ተናግሯል። በተጨማሪም በከተማው አቅራቢያ በምትገኝ መንደር ውስጥ ነዋሪ የሆነ ሌላ ግለሰብ ወንድሙ በጭፍጨፋው ከተገደሉት መካከል እንደሆነ ለቢቢሲ ገልጿል። ግድያው የተፈጸመው ጥር ወር ላይ ማህበረ ዴጎ ውስጥ እንደሆነም አስረድቷል። ከገደሉ አፋፍ ላይ ነበር የገደሏቸው ብሏል። ወታደሮቹንና የሞቱትን ሰዎች መለየት። አፍሪካ አይ በቪዲዮ ላይ የሚታዩትን የታጠቁ ወታደሮች ማንነት ለማረጋገጥ ባይችልም ከለበሱት የደንብ ልብስና የኢትዮጵያ ሰንደቅ ዓላማ ቀለም ያለው በክንዳቸው ላይ ያረፈ አርማን በማየት የኢትዮጵያ መከላከያ ሰራዊት ከሚለብሰው የደንብ ልብስ ጋር ተመሳሳይ ሆኖ አግኝቶታል። በደንብ ልብሱ ላይ ያለው የስፌት አይነትና ኪሶቹም ከኢትዮጵያ ሰራዊት ልብስ ጋር ይመሳሰላሉ። ከመካከላቸው አንደኛው ያደረገው አረንጓዴ ኮፍያና ላዩ ላይ ያለው አርማ ሰራዊቱ ከሚጠቀመው ጋር የቀረበ መመሳሰል አለው ብሏል።
ወታደሮቹ የሚነጋገሩት በአማርኛ ሲሆን በቪዲዮቹ ላይ መሬት ላይ እንዲቀመጡ ከተደረጉት ካልታጠቁ ሰዎች ዙሪያ ቆመው እርስ በርስ ሲያወሩ ይሰማሉ። እነዚህን ሰዎች መልቀቅ የለብንም፣ አንዳቸውም መትረፍ የለባቸውም ይላል አንድ ለካሜራው የቀረበ ድምጽ። እንዴት እንደሞቱ የሚያሳይ ቪዲዮ መቅረጽ አለብን ይላል ሌላኛው ድምጽ። ሌሎች ቪዲዮዎች ደግሞ ያልታጠቁት ሰዎች መሳሪያ ተደግኖባቸው ወደ ገደሉ ጫፍ ሲወሰዱና የታጠቁት ሰዎች በርካታ አስረኞችን ሲገድሉና አስክሬናቸውን ወደ ገደሉ ሲጥሉ ይታያሉ። በቪዲዮው አንዳንድ ክፍሎች ላይ ታጣቂዎቹ ተጠግተው አስክሬኖቹ ላይ ሲተኩሱ የሚያሳይ ሲሆን፣ በሌላ ላይ ደግሞ ሟቾቹን ሲሰድቡና ሲሳለቁባቸው ይሰማል። ጋዛር ከፍክፈን ማቃጠል ብንችል ደስ ይለኛል ይላል ለካሜራው የቀረበው ድምጽ። እነዚህን ሰዎች ለማቃጠል ጋዝ ቢኖር ጥሩ ነበር በማለት ሌላኛው ድምጽ ይመልሳል። እንደ ህንዶች አስክሬናቸውን ማቃጠል ነበር። የሲቪል ልብስ ለብሰው የሚታዩትና የተገደሉት ሰዎች ማንነት አይታወቅም። በታጣቂዎቹ የተያዙ ሰዎች በትግርኛ ሲነጋገሩ የሚሰሙ ሲሆን በቪዲዮ ላይ ወታደሮቹ የያዟቸው ሰዎች የህወሓት አባላት እንደሆኑ እንደሚያምኑ አመላካች ነገሮች አሉ። ይህ የወያኔ መጨረሻ ነው ሲል ከታጣቂዎቹ መካከል አንዱ ይሰማል። ምህረት የለንም። የሂውማን ራይትስ ዎች የአፍሪካ ቀንድ ኃላፊ የሆነችው ላቲሻ ባደር ለቢቢሲ እንደተናገረችው በቅርብ ወራት ውስጥ በክልሉ በጣም ከፍተኛ የመብት ጥሰቶች መፈጸማቸውን ታዛቢዎች መመልከታቸውን ገልጻ፣ ነገር ግን ይህ ቪዲዮ በተለይ አስደንጋጭ ነው ብላለች። በቁጥጥር ስር የዋሉ ያልታጠቁ ሰዎች ሲገደሉ አይተናል ያለችው ላቲሻ በቪዲዮቹ ላይ የተመለከትናቸው ነገሮች የጦር ወንጀል ሊሆኑ ስለሚችሉ ክስተቱ ተጨማሪ ምርመራን የሚፈልግ ነው ስትል ገልጻለች። ሁለቱ የብልጽግና ተቀናቃኞች በጭፍጨፋው መንግስትን ወቀሱ። ኢዜማና እናት ፓርቲዎች ማንነትን መሰረት ያደረጉ ግድያዎች በፌዴራል መንግስት በቂ ትኩረት አልተሰጣቸውም ብለዋል። ፓርቲዎቹ የክልልና የፌዴራል የጸጥታ አደረጃጀት ከጎሳና ፖለቲካ ወገንተኝነት በጸዳ መንገድ እንዲደራጅም ጠይቀዋል። ኢዜማና እናት ፓርቲዎች ከቀናት በፊት በኦሮሚያ ክልል የተፈጸመውን ማንነትን መሰረት ያደረጉ ግድያዎችን አስመልክተው መግለጫ አውጥተዋል። ፓርቲዎቹ በመግለጫቸው ማንነትን መሰረት ያደረጉ ግድያዎች በፌዴራል መንግስት ትኩረት እንዳልተሰጠው ገልጸዋል። መሰል ጥቃቶችንም ማስቆም የሚቻለው ኃላፊነት የሚሰማውና ከፖለቲካ ወገንተኝነት የጸዳ የጸጥታ መዋቅር ሲኖር ነው ያሉት ፓርቲዎቹ ወንጀልና ግድያዎች ሲፈጸሙ ዝም ብሎ የሚያዩ ወይም ኃላፊነታቸውን ባልተወጡ አስፈጻሚዎች ላይ እርምጃ እንዲወሰድም ጠይቀዋል። በኦሮሚያ ክልል ምዕራብ ወለጋ ዞን በአቦ ጋምቤል ወረዳ በቦኔ ቀበሌ በአካባቢው የሚኖሩ ዜጎች ላይ ማንነት ላይ መሰረት ባደረገ ጥቃት የተረፉ ሰዎች ጥቃቱ ከመፈጸሙ በፊት አካባቢውን ለቀው እንዲወጡ፣ አካባቢው እንዲያስተዳድሩ ኃላፊነት ከተሰጣቸው የቀበሌና ወረዳ አስተዳዳሪዎች ማስፈራሪያ ይደርሳቸው እንደነበር ኢዜማ ገልጿል። ይህም ጥቃቱ ሆን ተብሎና ታቅዶበት ለመፈጸሙና የአካባቢው ደህንነት የማስጠበቅ ኃላፊነት ያለባቸው ሰዎች ተሳትፎ እንዳለበት ማሳያ ነውም ብሏል። በተደጋጋሚ የተከሰቱት ማንነትን መሰረት ያደረጉ ጥቃቶች እንደ ሀገር እንዳንረጋጋና ዜጎች ከፍርሃት ተላቀው የዕለት ተዕለት ሕይወታቸውን እንዳይመሩ እንቅፋት ከመሆኑም በተጨማሪ ከውጭ ለሚመጣብን ሉዓላዊነታችንና የአገር ደህንነታችን ላይ ላነጣጠረ አደጋ ተጋላጭ ማድረጉን ፓርቲዎቹ ተናግረዋል። በመሆኑም የዜጎችን በሕይወት የመኖር መብት፣ ሰላምና ደህንነት መጠበቅ አሁንም የመንግስት ተቀዳሚ ተግባር በመሆኑ መንግስት ኃላፊነቱን እንዲወጣ አሳስበዋል። በዜጎች ላይ ጥቃት እየተፈጸመባቸው ባሉ አካባቢዎች ላይ ያለው የመንግስት መዋቅር በጥልቅ እንዲፈተሽና ተጠያቂነትን የሚያሰፍን የእርምት እርምጃ እንዲወሰድ ፓርቲዎቹ በመግለጫቸው አሳስበዋል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በሰጡት መግለጫ በኦሮሚያ ምዕራብ ወለጋ የተፈጸመውን ግድያ አውግዘው ጥቃት አድራሾች ላይ የፌዴራልና የክልል የጸጥታ ኃይሎች በቅንጅት የአጸፋ እርምጃ እየወሰዱ መሆኑን መግለጻቸው ይታወሳል። የኦሮሚያ ክልል መንግስት በጥቃቱ 28 ሰዎች መገደላቸውንና 12 ሰዎች ደግሞ መቁሰላቸውን አስታውቋል። የክልሉ ፖሊስ ከጥቃት አድራሾች ውስጥ በተወሰኑት ላይ እርምጃ መውሰዱንም ገልጾ ነበር። ስማቸው እንዲጠቀስ ያልፈለጉ ከጥቃቱ የተረፉ የአካባቢው ነዋሪዎች በትናንትናው ዕለት ለአልዓይን አማርኛ እንደተናገሩት የደህንነት ስጋት ውስጥ እንደሆኑና መንግስት እንዲደርስላቸው ተማጽነዋል። ወደ መጨረሻው መረጃችን ስናልፍ በአሜሪካው ፓርላማ ደጃፍ ዘግናኝ ግድያ ተፈጸመ። በአሜሪካ ዋሽንግተን ዲሲ ካፒቶል ህንፃ ላይ በደረሰ ጥቃት አንድ የፖሊስ ባልደረባ ሲሞት ሌላ ደግሞ ጉዳት ደርሶበት ሆስፒታል መግባቱ ተሰምቷል። ፖሊስ የተፈጠረውን ሲያስረዳም አንድ መኪና ወደ ህንፃው በመምጣት ለመከላከያ ከተቀመጠው ግንብ ጋር የተጋጨ ሲሆን ከመኪናው ውስጥ ቢላዋ የያዘ ሰው ወጥቶ ፖሊሱ ላይ ጥቃት ፈጽሟል። ከዚህ በኋላ ሌላ ፖሊስ በከፈተው ተኩስ ተጠርጣሪው መሞቱ ታውቋል። የደህንነት ባለስልጣናት ይህ ጥቃት ከሽብር ድርጊት ጋር አይያያዝም ሲሉ ተናግረዋል። ከሶስት ወር በፊት ጥር ላይ በካፒቶል ሂል ህንፃ ላይ የወቅቱ ፕሬዝዳንት ዶናልድ ትራምፕ ደጋፊዎች አመፅ ቀስቅሰው ጥቃት ማስነሳታቸው ይታወሳል።
የዋሽንግተን ዲሲ ሜትሮፖሊታን ፖሊስ ተጠባባቂ ኃላፊ ሮበርት ኮንቴ ጥቃቱ በሕግ አስከባሪ አካላት ላይ ቢሆንም ወይም በሌላ ላይ ጉዳዩን ከስር መሰረቱ ለይቶ የማወቅ ኃላፊነት አለብን፣ ያንን እናደርጋለን ብለዋል። የካፒቶል ሂል ተጠባባቂ ፖሊስ ኃላፊ የሆኑት ዩጋናዳ ፒትማን ደግሞ በጣም እያዘንኩኝ አንዱ ባልደረባችን በደረሰበት ጉዳት የተነሳ ሕይወቱ አልፏል ብለዋል። በደረሰበት ጥቃት የሞተው የፖሊስ ባልደረባ ዊሊያም ኢቫንስ የሚባል ሲሆን የካፒቶል ሂል ፖሊስ ሆኖ ላለፉት 18 ዓመታት ማገልገሉ ታውቋል። ኦፊሰር ኢቫንስ እና ቤተሰቡን በጸሎታቸው አስቧቸው ሲሉ ኃላፊዋ ጠይቀዋል። የተፈጸመውን ጥቃት እየመረመሩ ከሚገኙ ግለሰቦች መካከል ሁለቱ ለሲቢኤስ በሰጡት መረጃ ጥቃቱን በማድረስ የተጠረጠረው የኢንዲያና ነዋሪ የሆነው የ25 ዓመት ወጣት ኖሃ ግሪን ነው። ፖሊስ በመዝገቡ ላይ ስለ ኖሃ ምንም አይነት መረጃ እንደሌለው ገልጿል። በመጋቢት ወር አጋማሽ ላይ ኖሃ በፌስቡክ ገጹ ላይ ስራውን መልቀቁን ያሰፈረ ቢሆንም በኋላ ላይ ሰርዞታል። በከፊል ከህመም ጋር በተያያዘ ነገር ግን በዋናነት የህይወት መንፈሳዊ ጉዞ ነው ብሎ ነበር በዚህ የፌስቡክ መልእክቱ ላይ የስራውን የለቀቀበትን ምክንያት ያሰፈረው። ኖሃ ባለማወቅ እየወሰድኩት በነበረው እጽ በደረሰብኝ የጎንዮሽ ጉዳት በማለት እየተሰቃየ እንደነበር አስፍሯል። ኖሃ በፌስቡክ ገጹ ላይ ኔሽን ኢስላም በተሰኘ የጥቁር ብሔርተኞች የሃይማኖት ተቋም ከፍተኛ ፍላጎት እንዳሳደረበት ጽፏል። የፌስቡክ ቃል አቀባይ ለቢቢሲ ገጹ የግሪን መሆኑን አረጋግጠዋል። ኩባንያው አክሎም ከዚህ አሳዛኝ አደጋ በኋላ ሀሳባችን ሁሉ በካፒቶል ሂል የተገደለው የፖሊስ ባልደረባና ቤተሰቡ ጋር ነው ብሏል። ፌስቡክ የግለሰቡን አካውንት ከፌስቡክ እና ከኢንስታግራም ላይ ማጥፋቱን ገልጾ ጥቃቱን የሚያንቆለጳጵስ የሚደግፍ ወይም ተያያዥ የሆኑ መልእክቶችን እንደሚሰርዝ አስታውቋል። አክሎም ጥቃቱ ላይ ምርመራ እያደረጉ ከሚገኙ ባለሙያዎች ጋር እየሰራን ነው ብሏል። በአሁኑ ሰዓት የአሜሪካ ኮንግረስ መቀመጫ በሆነው በካፒቶል ህንፃ አካባቢ የተጠናከረ ጥበቃ እየተደረገ ይገኛል። የኮንግረስ አባላት በአሁኑ ሰዓት ረፍት ላይ በመሆናቸው አብዛኞቹ ፖለቲከኞች ጥቃቱ በተፈጸመበት ወቅት በህንፃው ውስጥ አልነበሩም። የአሜሪካው ፕሬዝዳንት ጆ ባይደን በጥቃቱ ማዘናቸውን ገልጸው ለፖሊስ ባልደረባው ቤተሰቦች መጽናናትን ተመኝተዋል። አክለውም በዋይት ሀውስ ባንዲራ ዝቅ ብሎ እንዲውለበለም ማዘዛቸውን ገልጸዋል። ናንሲ ፔሎሲ በበኩላቸው የፖሊስ ባልደረባውን የዴሞክራሲያችን መስዋዕት ሲሉ ገልጸውታል። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴይሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።